የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን መሰማት ያለባችሁ መረጃዎች ይዘንላችሁ ቀርበናል። ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል። በሩሲያ ዩክሬን ጦርነት ዙሪያ አዳዲስ መረጃዎችን የምትሰሙ ይሆናል። በቅድሚያ ዋና ዋናዎቹ፣ የፑቲን ቀኝ እጅ ኮስታራው ሜድቬዴ ፖላንድ አላርፍ ካለች በሩሲያ ልትመታ እንደምትችል ተናግረዋል። የሩሲያው ጸጥታ ምክር ቤት ምክትል ሊቀመንበር በሩሲያ ላይ ወደፊት ምንም አይነት ስጋት እንዳይኖር ለማድረግ የደህንነት ቀጠና መፍጠር እንደሚያስፈልግ፣ እሱም ፖላንድ ድረስ ሊዘረጋ እንደሚችል አስታውቀዋል። በሌላ በኩል ሩሲያ ዛሬ ሐሙስ በዩክሬን 3 መንደሮች መቆጣጠር እንደቻለች አስታውቃለች። የሩሲያ የጦር መከላከያ ሚኒስቴር አሁን በሰጠው መግለጫ ኃይሎቹ ከፖክሮቭስክ 30 ኪሎ ሜትር ርቀት ላይ የምትገኘውን የቺርቺ ስቲቭካና የካርሊቭካን ሰፈሮች መቆጣጠራቸውን ተናግረዋል። የሩሲያ ኃይሎች ከፍተኛ ግስጋሴ በሚያደርጉበት ዶኔስክ ፖክሮቭስክን ለመያዝም ከመቼም ጊዜ በላይ ቀርበዋል። ይህ በእንዲህ እንዳለ የፑቲን የበቀል ጥቃት 4ኛ ቀኑን ይዘዋል። ዛሬም በደርዘን የሚቆጠሩ የዩክሬን ከተሞች በሚሳይል ወድመዋል። በርካቶች ተገድለዋል፣ እንዲሁም ቆስለዋል። የጀርመን ቻንስለር ኦላፍ ሾልዝ ደግሞ የጀርመን ድጋፍ ለዩክሬን ተጠናክሮ እንደሚቀጥል በመናገር ዜሌንስኪን ሰርፕራይዝ አድርገዋል። የዩክሬን የአየር ኃይል ዕለታዊ መግለጫውን ሰጥተዋል። ሩሲያ በ9 የዩክሬን ክልሎች ላይ በማነጣጠር በኃይል ማመንጫ ጣቢያዎችና ወሳኝ በሆኑ የመሰረተ ልማት ተቋማት ላይ ጥቃት እንደሰነዘረች አስታውቀዋል። ከሩሲያ 13 ሚሳይሎች ውስጥ 7ቱንና ከ29 ሰው አልባ አውሮፕላኖች መካከል 22ቱን እንዳወደመች ዩክሬን ገልጻለች። ሶልጆችን ጨምሮ ቢያንስ 7 ሰዎች በፖላንድ ድንበር ላይ በምትገኘው በዩክሬን ምዕራባዊ ከተማ ሊቪቭ ተገድለዋል። የዩክሬን አቃቢ ሕግ ቢሮ በጥቃቱ ቢያንስ 40 ሰዎች እንደተጎዱና ትምህርት ቤቶች፣ የሕክምና ተቋማትና ሌሎች የከተማ ማዕከል ህንፃዎች ጉዳት እንደደረሰባቸው ተናግረዋል። ከሞቱት መካከልም 4ቱ የአንድ ቤተሰብ አባላት ናቸው ብለዋል። ይህ በእንዲህ እንዳለ ፖላንድ በሩሲያ ልትመታ እንደምትችል በመናገር ኔቶና አሜሪካን አስጠንቅቃለች። ተዋጊ አውሮፕላኖቿ ለመከላከል እርምጃ ዝግጁ መሆናቸውን ገልጻለች ተብሏል። ፖላንድ በሊቪቭ ላይ ከባድ የአየር ጥቃት ከደረሰ በኋላ ደህንነቷን ለማስጠበቅ ተዋጊ አውሮፕላኖችን በጠንቀቅ እንዳደረገች አስታውቃለች። ሩሲያ ከፖላንድ ድንበር የምትጋራውን የዩክሬን ከተማ ሊቪቭን በድሮን አናውጣለች። በሌላ በኩል ሌላኛው የዩክሬን ከተማ ክሪቭሪህም በሩሲያ ሚሳይልና ድሮን ኢላማ ሆናለች። የዩክሬን ድንገተኛ አደጋ አገልግሎት በመካከለኛው ከተማ በክሪቭሪህ ላይ በተተኮሰ የሩሲያ ሚሳይል ጥቃት ቢያንስ 5 ሰዎች ጉዳት እንደደረሰባቸው አስታውቀዋል። በተመሳሳይ የሩሲያ ኃይሎች ስትራቴጂያዊ ጠቀሜታ ያላት ከተማ ፖክሮቭስክ ለመያዝ በሚያደርጉት ትግል በስተሰሜን ምስራቅ የምትገኘውን ኮንስታንቲኒቭካ የምትባል ምስራቃዊ ዩክሬን ከተማ መኖሪያ አካባቢን በቦምብ ደብድበዋል። ቢያንስ 1 ሰው ሲገደል 3 ሰዎች ደግሞ ጉዳት ደርሶባቸዋል ተብሏል። የሩሲያ ወታደሮች በጥብቅ የሚፈልጓትን ፖክሮቭስክን ለመያዝ ከመቼም ጊዜ በላይ ተቃርበዋል። የዩክሬን ወታደሮች ከአካባቢ በማፈግፈግ ላይ ናቸውም ተብሏል። ይህ በእንዲህ እንዳለ የሩሲያ ጦር መከላከያ ሚኒስትር ኃይሎቹ ከፖክሮቭስክ 30 ኪሎ ሜትር ርቀት ላይ የፕሪችስቲቭካን እና የካርሊቭካን ሰፈሮች መቆጣጠራቸውን ገልጸዋል። የቤልጎርድ የአካባቢ ሀገር ገዢ ቫያሽላቭ ግላድኮቭ ደግሞ ዩክሬን በሩሲያ ድንበር አካባቢ የሚገኝን መንደር መያዟን ከተናገረች በኋላ 3 ሰዎች እንደተገደሉና 2 ሰዎች እንደተጎዱ ተናግረዋል። የሩሲያ ጦር መከላከያ ሚኒስትር በፖልታቫ የሚገኝ አንድ ወታደራዊ የትምህርት ተቋምና ሆስፒታል ላይ ጥቃት እንደተሰነዘረ አምነዋል። ዩክሬን ማክሰኞ በተፈጸመው ጥቃት ቢያንስ 51 ሰዎች እንደተገደሉና 271 ሰዎች እንደተጎዱ አስታውቃለች። ሩሲያ በጥቃት ወታደሮችን፣ የውጭ ሀገር አስተማሪዎችና የበረራ ኦፕሬተሮች ኢላማ እያደረገች እንደሆነ ዩክሬን በዛሬው ትገልጻለች። በሌላ በኩል የጀርመኑ ቻንስለር ኦላፍ ሾልዝ የጀርመን ድጋፍ ለዩክሬን ተጠናክሮ እንደሚቀጥል በመናገር ዜሌንስኪን ደስ አሰኝተዋል። የጀርመን የፖለቲካና ወታደር ድጋፍ ለዩክሬን እንደሚቀጥል በዛሬው ዕለት ኦላፍ ሾልዝ ይፋ አድርገዋል። ጀርመን ለዩክሬን የምትሰጠውን ድጋፍ አታቆምም ብለዋል።
ይህ ሀገሪቱ የውስጥ ጉዳይ ውጤት ነው ብለዋል። ዩክሬን ወደፊት ሙሉ በሙሉ በእኛ ላይ መተማመኗን እንድትቀጥል ዝግጅታችንን አድርገናል ብለዋል። ይህ በእንዲህ እንዳለ የዩክሬን ውጭ ጉዳይ ሚኒስትር በገዛ ፈቃዳቸው ከስልጣን ለቅቀዋል። የዩክሬን ምክትል ጠቅላይ ሚኒስትርና ሶስት ሚኒስትሮች ከሰሞኑ ስልጣን መልቀቃቸው ይታወሳል። ዜሌንስኪ ያጋጠማቸውን የካቢኔ ክፍተት ለመሙላት አዳዲስ ሹመቶችንም እንደሚሰጡ ይጠበቃል ሲል አልጄዚራ ዘግቧል። የሩሲያና ዩክሬን ጦርነት ከተጀመረ በኋላ በፕሬዚደንት ቮሊሚር ዜሌንስኪ አስተዳደር ውስጥ ዋነኛ ሰው ሆነው የሰነበቱት ኩሌባ ምክንያቱን ይፋ ባላደረጉት ምክንያት ከስልጣን ለቀዋል። ኩሌባ በተለያዩ የዓለም ክፍሎች በመዘዋወር የዩክሬን አቋም በማንጸባረቅ ድጋፍ ለማሰባሰብ ከፍተኛ ዲፕሎማሲ እንቅስቃሴ በማድረግ ይታወቃሉ። የውጭ ጉዳይ ሚኒስትሩ መልቀቂያቸውን ከማስገባታቸው ቀደም ብሎ ከሰሞኑ የዩክሬን ምክትል ጠቅላይ ሚኒስትርን ጨምሮ ሶስት የተለያዩ ሚኒስትሮች በተመሳሳይ በገዛ ፈቃዳቸው ከስልጣን መልቀቃቸውን የሚያሳውቅ ደብዳቤ አስገብተዋል። የሀገሪቱ ፓርላማ ዛሬ በሚያካሄደው ስብሰባም የሚኒስትሮቹን የመልቀቂያ ጥያቄ ተቀብሎ እንደሚወያይበት ሲኤንኤን ገልጿል። ይህ በእንዲህ እንዳለ የቀድሞ የሩሲያው ፕሬዚደንት ፖላንድ በሚሳይል ልትመታ እንደምትችል በይፋ ተናግረዋል። የሩሲያ ጸጥታ ምክር ቤት ምክትል ሊቀመንበር በሩሲያ ላይ ምንም አይነት ስጋት እንዳይኖር ለማድረግ ለወደፊቱ የደህንነት ቀጠና መፍጠር እንደሚያስፈልግ ግልጽ ነው ብለዋል። የሩሲያ የደህንነት ምክር ቤት ምክትል ፕሬዚደንት ዲሚትሪ ሜድቬዴቭ ከታስ ጋር ባደረጉት ቃለ ምልልስ ላይ እንደገለጹት በዩክሬን ድንበር ላይ ያለው የደህንነት ቀጠና ሩሲያ በዩክሬን ወታደሮች ከሚደርስባት የጦር መሳሪያ ጥቃት ራሷን ለመጠበቅ ወሳኝ ነው። ምንም ነገር ወደ ውስጥ እንዳይገባ ለማድረግ ለወደፊቱ የመድፍ ቀጠና መፍጠር እንደሚያስፈልገን ግልጽ ነው ብለዋል። የደህንነት ቀጠና አስፈላጊ ከሆነም ፖላንድ ድረስ መዘርጋት አለበት ብለዋል። ሰኔ 13 ላይ የሩሲያ ፕሬዚደንት ቭላዲሚር ፑቲን ሩሲያ በክልሎቿ የሚደርሰውን የቦምብ ጥቃት ቢቀጥል በዩክሬን ክልል ላይ የመድፍ ቀጠና ለመፍጠር ልታስብ እንደምትችል ተናግረዋል። ፑቲን ሰኔ 16 በሴንት ፒተርስበርግ ዓለም አቀፍ የኢኮኖሚ ፎረም ስብሰባ ላይ ጉዳዩን በድጋሚ ጠቅሰዋል። ሩሲያ በክልሏ የሚሰነዘር ጥቃት ቢቀጥል በዩክሬን ክልል ላይ የደህንነት ቀጠና ለመፍጠር እንደምታስብ ተናግረዋል። ሩሲያ በዩክሬን አጠናክራ በቀጠለችው ጥቃት ዩክሬን ከፖላንድ ጋር በምትዋሰንበት የድንበር ከተማ ሊቪቭ ከፍተኛ የተባለውን የሚሳይል ጥቃት መፈጸሟ ይታወቃል። በዚህ ጥቃት 7 ሰዎች ሲገደሉ 25 ሰዎች ደግሞ ጉዳት ደርሶባቸዋል። በተመሳሳይ በትናንትና ዕለት በመክላ ዩክሬን በወታደር ማሰልጠኛ ተቋም ላይ በተፈጸመ ጥቃት 53 ሰዎች ሲሞቱ 270 የሆኑ ሰዎች ደግሞ ጉዳት ደርሶባቸዋል ሲል አልጄዚራ ዘግበዋል። የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መሰማት ያለባቸው መረጃዎች በዚሁ ተጠናቀዋል። ተጨማሪ መረጃዎች በቶሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ ሁኑ። የቀረበው መረጃ ከወደዳችሁ ደግሞ ላይክ፣ ሼር ድጋፋችሁን አሳዩ።